ተመልካቾች በዛሬ ኢትዮ ቢዝነስ መሰናዷችን ወደ መጨረሻው በዝርዝር ወደምንመለከተው ጉዳይ እናመራለን። የኢትዮጵያ ቡናና ሻይ ባለስልጣን ቡና ላኪዎችና አቅራቢዎችን የሚያገናኙ አጋጣሚዎችን በሐዋሳና ጅማ ከተሞች አዘጋጅቷል። ከዚህ ቀደም ቡና ላኪዎችና አቅራቢዎች የሚገናኙበት ኤግዚቢሽን ተዘጋጅቶ የማያውቅ ሲሆን ይህ የመጀመሪያው ኤግዚቢሽን ነው። በኤግዚቢሽኑ ላይም በርካታ ቡና ነጋዴዎች የተገኙ ሲሆን ትልቅ የገበያ እድል እንደፈጠረላቸውም ገልጸዋል። ኢትዮ ቢዝነስ በሐዋሳው የነበረውን የቡና ኤግዚቢሽን ያስቃኛቸው ሲሆን በዚህ ሳምንት ደግሞ የጅማውን ወደ እናንተ የምናደርስ ይሆናል። የጅማውን ኤግዚቢሽን የተከታተለው ባልደረባችን አዳነ ውበት ሲሆን እንደሚከተለው ያቀርበዋል። የኢትዮጵያ ዋነኛ የውጭ ምንዛሬ ማግኛ በመሆን የሚጠቀሰው የቡና ምርት ከቅርብ ጊዜ ወዲህ የሚያስገኘው ገቢ እየቀነሰ መምጣቱን በተለያዩ አጋጣሚዎች እየተመለከት እንገኛለን። ለዚህ የገቢ መቀነስ በዓለም አቀፍ ደረጃ የዋጋ መውረድ እንደ አንድ ምክንያት የሚጠቀስ ቢሆንም ከዚህ በተጨማሪ ደግሞ የቡና ግብይት ላለፉት 16 ዓመታት የቡና ምርት ገበያ ግብይቱን በማዕከልነት ሲያገለግል ከቆየው የኢትዮጵያ ምርት ገበያ አስገዳጅነት ወጥቶ ቡና በሌሎች አማራጮች ግብይቱ እንዲከናወን ከመደረጉ ጋር ተያይዞ የመጡ ችግሮች እንዳሉም ሲነሳ እንመለከታለን። ማለትም ይህንን አማራጭ ተጠቅመው የቡና ምርትና ገበያ ውስጥ ደላሎች እንዲሁም ልምድ የሌላቸው ኤክስፖርተሮችና ስለ ቡና ጥራትና ምርት እውቀት የሌላቸው አካላት መሳተፍ መጀመራቸው ገበያውን እንደጎዳው ይነገራል። በመሆኑም ይህንን ችግር ለመፍታት የኢትዮጵያ ቡናና ሻይ ባለስልጣን በቅርቡ በቡና ገበያው ላይ ካደረጋቸው ሪፎርም መካከል የቀጥታ የገበያ ትስስርን መፍጠር ማለትም አምራችና ላኪዎች እንዲሁም ኤክስፖርተሮች በቀጥታ እንዲገናኙ፣ አምራቾችም ራሳቸው ቀጥታ ኤክስፖርት የሚያደርጉበት እድልም እንዲኖር የሚፈቅደው ዋነኛው ነው። ይሁን እንጂ ሪፎርሙ ላለፉት 2 ዓመታት በትግበራ ላይ ቢሆንም በታሰበው ልክ ግን ባለመሆኑ ችግሮቹ ቀጥለው ተስተውለዋል። የኢትዮጵያ ቡናና ሻይ ባለስልጣን ከኢትዮጵያ ብሔራዊ ቡና ማህበር ጋር በመሆን ይህንን የቀጥታ ገበያ ትስስር ያጠናክራል ያለውን ሀገራዊ የቡናና ሻይ ኤግዚቢሽን በማዘጋጀት ላይ ይገኛል። ኢትዮ ቢዝነስም በጅማ በተካሄደው ይህ ኤግዚቢሽን ተገኝቶ የኤግዚቢሽኑ ዋነኛ ዓላማ ምንድን ነው? የቡና ገበያው ላይ የተፈጠሩ ችግሮችስ ምንድን ናቸው? እንዴትስ መፍታት ይቻላል? እና የቡናን ጥራት ለማሳደግ እንዲሁም ገበያውን ለመቆጣጠር ከዚህ በተጨማሪ ምን ላይ መሰራት አለበት በሚሉት ጉዳዮች ዙሪያም ቆይታ አድርገናል። በቅድሚያም ከኤግዚቢሽኑ ዓላማም ጀምረናል። ይህንን የቀጥታ ትስስር ለማጠናከር አቅራቢውና ላኪውን አገናኝተን ፊት ለፊት ተገናኝተው ያለ ሶስተኛ ወገን ጣልቃ ገብነት ምርታቸውን መረካከብ እንዲችሉ፣ ዋጋ መነጋገር እንዲችሉ፣ በጥራት ላይ መደራደር እንዲችሉ የግድ ይህን እድል መፍጠር የግድ ያስፈልጋል። ስለዚህ ዛሬ የሁለተኛ ዙር የግብይት የኤግዚቢሽን ነው እያዘጋጀ ነው። ዛሬ ሳምንት ከዚህ በፊት በሐዋሳ ላይ አዘጋጅተናል። እጅግ በጣም ውጤታማ ነው የነበረው። ስለዚህ በዋናነት ዓላማው አቅራቢውንና ላኪውን የማይተዋወቁትን አገናኝተን ፊት ለፊት ተገናኝተው ቡናም በጥራትም በብዛት መረካከብ የሚችሉበት እድል ለመፍጠር ነው ማለት ነው። በቅርቡ በቡና ገበያው ላይ የተደረገው ሪፎርም ወይንም ቀጥታ የገበያ ትስስር አቅራቢና ላኪዎችን ተጠቃሚ ያደርጋል ተብሎ የታለመ ቢሆንም ነገር ግን እንደታሰበው ባለመሆኑ ይህንን ለማጠናከር ኤግዚቢሽን መዘጋጀቱ አስፈላጊ ሆኖ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን የሆኑት አቶ አዱኛ ደበላ ተናግረዋል። እኛም በቆይታችን የገበያ ትስስሩ ውጤታማ እንዳይሆኑ ያደረጉት ችግሮች ምን ይመስላሉ? መነሻ ምክንያታቸውስ ምንድን ነው? ከዚህ በፊትስ የነበረው የግብይት ስራ ምን አይነት ነበር የሚሉ ጥያቄዎችንም አንስተናል። የችግሩ መነሻ አርሶ አደር አቅራቢ አለ፣ አርሶ አደር ላኪ አለ፣ በመካከል ላኪ አለ፣ ገዢ አለ። በእነዚህ መካከሎች ባለው የገበያ ትስስር ላይ የሚከሰቱ ችግሮች የቡናን የግብይት ስራ እያናወጡት ነው። ማናወጡ እንዴት ነው ሲባል ላኪዎችና አቅራቢዎች ቨርቲካል ቀጥታ የገበያ ግብይት ብለን እንደ ሪፎርም በቡና ተወስዶ ያስቀመጥ ነው አለ። በዛ ላይ የተቀመጡ እጅግ በጣም አመርቂ ናቸው ብለን የወሰናቸው ነገሮች በሰዎች ተፈጥሯዊ ሁኔታ እየተናጡ አስቸገሩ። አቅራቢ ሲያቀርብ በብድር ለላኪ ይሰጣል። ላኪ ደግሞ በብድር ከተቀበጠ በኋላ ለላኪ ገንዘቡን አይመልስ። ትልቅ ችግር ነው የተከሰተ። በሌላ ወገን ደግሞ ላኪ ገንዘቡን ለአቅራቢ ይሰጣል፣ ያም በአግባቡ አይመልስም። በእነዚህ መካከል ያለው ግንኙነት የቡናውን ሴክተር እጅግ በጣም የበጠበጠ ስለሆነ ከዚህ በፊት የነበረው አቅራቢና ላኪ አይተዋወቅም። ስለዚህ አቅራቢው የራሱ ወኪል አለው፣ ላኪም የራሱ ወኪል ነው ያለው። ስለዚህ ወኪሎች ናቸው የሚነጋገሩት፣ ዋጋ የሚወስኑት፣ መጠን የሚወስኑት ማለት ነው። ሰው ይሄ አቅራቢውን ተጠቃሚ አላደረገም፣ ላኪውንም ተጠቃሚ ስላላደረገ ጩኸቶች ነበሩ።
ጅማ ላይ በተካሄደው በዚህ ሀገራዊ የቡናና ሻይ ኤግዚቢሽን በርካታ ተሳታፊዎች የተካፈሉ ሲሆን በተለይም በቡና ገበያው ላይ ቀጥተኛ ተሳታፊ የሆኑት አቅራቢዎችና ኤክስፖርተሮች ዋነኞቹ ናቸው። ከዚህም ጋር አያይዘን በቡና ገበያው ላይ ተፈጥሯል የተባሉት ችግሮች መካከል በአቅራቢና ላኪ መካከል የሚደረገው የገንዘብ ልውውጥ ችግር አንዱ በመሆኑ ኤክስፖርተሮች ብሩን በወቅቱ ለአቅራቢው የማይከፍሉበት ምክንያት ምንድን ነው? በአቅራቢውስ በኩል ያለው ችግር ምን ይመስላል ስንል በቦታው ያገኘናቸውን አምራችና ኤክስፖርተር አናግረን የሚከተለውን ምላሽ ሰጥተውናል። አሁን ችግር ያለው ሁለቱም ጋር አለ። 50 በ50 መውሰድ እንችላለን። እውነት ከተናገርን ነው መፍትሄ የምናገኘው እንጂ ዝም ብለን አንድ ከመቶ ሰው ሁለት ሰው ሶስት ሰው ሲገኝ ችግር ማለት ችግር ብለን ካነሳ ነው ችግር ሆኖ ይገኛል። ስለዚህ አቅራቢ ጋር ኤክስፖርተር ጋር ያለው አዎ አለ፣ ብዙ ነገር አለ። ምንድነው የቡና እዚህ ቡና ደረጃ ቡናና ሻይ ሰጥቶ እዛ ሄዶ ዋጋ ለመቀነስ ይወጋሉ፣ ደረጃውን ዩጂ ይላሉ። ሲፈልጉ ደረጃ 3 4 ይላሉ፣ 4ን 5 ይላሉ፣ 5ን ዩጂ ይላሉ። ይሄ ምክንያት አለው። እነሱ የራሳቸውን ስትራቴጂ ያላቸው። ምንድነው ስትራቴጂያቸው? ዋጋውን ለመቀነስ፣ አቅራቢውን ለማጉላላት። አቅራቢው ደግሞ ብሩን ይፈልጋል፣ ወዳው እሺ ብሎ ከስሮ ብሩን ይዞ ይገባል። ይሄ አለ ስፖርተር ጋር ማለት ነው። አቅራቢ ጋር ደግሞ ችግር አለ። ችግሩ ምንድነው? መጀመሪያ አቋም የለውም። ቡናና ሻይ ባስቀመጠ መሰረት ብር 100 በ100 አሁን ሰብሰባ ላይ እንደ አቶ ሻፊ እንደገለጹት ማለት ነው 100 በ100 ብር አስገብቶ እዚህ ቡናና ሻይ ደረጃ የሰጠው መሰረት ብሩን አስገብቶ ተነስቶ ቡና ቢልክ ይህ ችግር አይፈጠርም። አሁን ደግሞ የሚመጣ ቅርብ ጊዜ የመጣ ነገር ደግሞ ምንድን ነው? በጣም የሚገርም አቅራቢ ጋር የመጣ ነገር ችግር ምንድን ነው? ላኪ ቡና ብር ያጣል። የራሱን ብር አስገብቶ የራሱን አጨበርብሮ ቡና ይልካል። ሁለቱም ጋር አለ ማለት ነው። ተሳታፊው እንደሚሉት ችግሩ በሁለቱም ወገን ማለትም በአቅራቢዎችና ኤክስፖርተሮች የግል ጥቅም ፈላጊነት የተነሳም እየተፈጠረ ያለ እንደሆነ ያነሱ ሲሆን ይህም በቡናና ሻይ ባለስልጣን በኩል ለግብይት ስርዓቱ አመች እንዲሆን ታስቦ የተቀመጠውን መመሪያ እንዲጥሱ እያደረጋቸውም ነው ይላሉ። ይሁን እንጂ ይህ ችግር ለቡና ገበያው እድገት ሲባል በዘላቂነት መፈታት ስላለበት ባለስልጣኑ በጉዳዩ ዙሪያ ምን መፍትሄ እንዳስቀመጠም ጠይቀናል። መመሪያችን ላይ የምለው አቅራቢው ለላኪው ምርት ሲሰጥ ሙሉ በሙሉ 100% ክፍያ ይፈጸምለታል ነው የሚለው። በአምና በቀረበው እንደዚህ አይነት ችግር ውስጥ ላኪውንና አቅራቢውን አገናኝተን መረካከብ እንዲችሉ አድርገናል። ዘንድሮ ግን እንደዚህ አይነት ጭቅጭቅና እንደዚህ አይነት ንትርክ እንዳይመጣ ሽኝት ጣቢያችን ላይ 13 የሽኝት ጣቢያዎች አሉ። በ13 የሽኝት ጣቢያዎች ላይ ከላኪ አካውንት ወደ አቅራቢ አካውንት መተላለፉን ስሊፕ አቅራቢው ይዞ ሲመጣ ብቻ ነው የምናስተላለፈው። ስለዚህ ዘንድሮ አይ እንደዚህ አይነት ችግር አለብኝ ብሎ የሚመጣ አቅራቢ ካለ በራሱ ጊዜ የሰራው ወንጀል ስለሆነ እኛ ምን ጠይቀዋለን ማለት ነው። ሌላው የገበያ ትስስሩን ለማጠናከር በተዘጋጀውና አምራቾችና አቅራቢዎችን እንዲሁም ኤክስፖርተሮችን በትክክል ያገናኛል በተባለው ይህ ኤግዚቢሽን በነበረን ቅኝት ጥያቄ የፈጠረብን በኤግዚቢሽኑ የተገኙት ተሳታፊዎች በትክክል አምራቾች ናቸው ወይ የሚለው ሲሆን በዚህም አዘጋጁ አካል በዚህ ኤግዚቢሽን በትክክል አምራቾች ተገኝተዋል ወይ ወይንም ኤግዚቢሽኑ በቀጥታ የገበያ ትስስር ውስጥ እንዲገቡ የተፈለጉት አምራቾችና ላኪዎችን በትክክል አገናኝቷል ሊባል ይችላል ወይ የሚል ጥያቄም አንስተን የኢትዮጵያ ብሔራዊ የቡና ማህበር ፕሬዚዳንት የሆኑት ዶክተር ሁሴን አምቦም ምላሽ ሰጥተውናል። አንደኛ መነሻ ነው። መነሻው እንዴት ነው ሲባል መነሻው ያማረ ነው። ይህን የምታዩትን ኤግዚቢሽን ያዘጋጀ ነው ልክ አዋሳ ላይ ባገኘው ኤክስፒሪየንስ ያንን ነው ጭነን ወደዚህ ያመጣ ነው መልክ የያዘው። በዚህ ሂደት ውስጥ 400 አቅራቢዎችና አልሚ ገበሮች እዚህ ላይ እንዲሳተፉ ነበር የወሰን ነው። ፎር ዩር ኢንፎርሜሽን መከፈል የሚገባውን የኤግዚቢሽን ተሸክሞ ውጪ ቆሞ የቀሩ ገበሬዎች አሉ። ላኪዎች አቅራቢዎች አሉ። አድሬስ አልተደረገም ነው እውነት ለመና አዋሳ ላይ 300 ነው የተሳተፉት። እንደዚህ ውጭ የቀሩ አሉ። ስለዚህ ለመነሻ የሚያመቸንና ሌላ ቀርቶ ውሰድ እኛ ከ15000 በላይ አቅራቢ አለ አጠቃላይ እኛ አባል የሆኑት ሌሎች ሲደመሩ ከ20000 ምናምን በላይ እነሱ አድሬስ ጥቂት ነው። ይሄ ለመነሻ እንዲሆን የተጠቀምንና በዚህ ተነስተን ዘላቂውን የምናገኝበትን ዘዴ ለመቀየስ የተዘጋጀ ውጤታማ የኤግዚቢሽን ስራ ነው ብለን ወደፊቱ በዚህ ሂደት ውስጥ ሁሉንም ለመሸፈን የምናደርገው ጥረት ለዛ መነሻ እንዲሆነን ነው። ሌላው የዚህ ሁሉ የስራ ውጤት የሚሆነው
የኢትዮጵያን የቡና ምርት ጥራት ማሳደግና የተሻለ ገቢ ማግኘት ነውና የቡና ምርታችንን ጥራት ለማሳደግ ከዚህ በተጨማሪ ምን ላይ መሰራት አለበት? በዘርፉስ ትልቅ ትኩረት ሊሰጠው ይገባል የሚሉትስ ምንድነው? የሚል ጥያቄ ማንስተናል። 40% ጥራት የሚወርቀው ገበሬ ጋር ነው። 40% ጥራት የሚወርቀው አቅራቢ ጋር ነው። 20% ነው ላኪ ጋር ያለው። ለውጥ ለማምጣት የት ነው መሰረት ያለበት? ገበሬው ነው። ገበሬው ደግሞ ጥራት የሚጠብቀው ምን ሲሆን ነው? ጥቅም ሲያገኝ ነው አይደል? አንደኛ ካፓሲቲው በጥራት ላይ መሰራት አለበት። ቀጥሎ ደግሞ የቡና አለቃቀም ላይ አንደኛ፣ ሁለተኛ፣ ሶስተኛ አለ። ገበሬው መቀላቀል ነው። በአልጋ አይጠቀም። አልጋ መሰራት አለበት። በአልጋ ላይ የምንነጠፉ ደረጃቸውን የጠበቁ ነገሮች አክሰስ ማግኘት አለበት። ይህን ካገኘ ስፔሻሊቲ ቡና ነው የሚያመርተው። ስፔሻሊቲ ቡና 27% አካባቢ አካውንት ሲያደርግ ከዛ ከትንሹ የምታገኘው ዋጋ ትልቅ ከመሆኑ አንጻር ኒውዮርክ ገበያ አይገባም። ያ ቡና በውጭ ነው የምንጨርሰው። እነዚህ ደካማ ቡናዎች የት ይገባሉ? ኒውዮርክ ገቡና ለዓለም ጨረታ ሲቀርቡ ታች ነው የሚወድቀው። በመጨረሻም ሳናነሰው የማናልፈው በኢትዮጵያ የጅምላና ችርቻሮ ንግድ ላይ የውጭ ኢንቨስተሮች እንዲሳተፉ የሚፈቅደው መመሪያን ሲሆን ይህም በቡና ገበያው ላይ ምን አይነት መልካም ተጽዕኖ ይኖረዋል የሚለው ነው። ስፔሻሊቲ ቡና ወደ ማምረት፣ ስፔሻሊቲ ቡና ደግሞ ከውጭ የሚመጡ የውጭ ገዢዎቻችን ፕሪፈር የሚያደርጉት ያ ነው። ከ135-40% ኢዩ ዩሮፒያን ናቸው የሚገዙት። ሌሎቹም አሉ። ጥራት የሚጠላ ሰው የለም። አረብም ቢሆን ከአረባ ከይ ስፔሻሊቲ ቡና ይፈልጋሉ። ጥሩ ዋጋ ይሰጣሉ። ስለዚህ በዚህ ሂደት ይሄ ፖሊሲ መቀየሩ ምን ያደርጋል? ከሌሎች አገር ልምድ ኮሎምቢያ ብትሄድ፣ ሆንዱራስ ብትሄዱ ቀጥታ የውጭ ገዢዎች ከማን ነው ቡና የሚገዙ? ከአምራቹ ነው። የኢትዮጵያም ኤክስፒሪንስ ያን እየሄደ ነው። በዚህ ሂደት ምን ስራ ሰራን? ጥራቱ እንዲጠበቅ። ጥራት ከጠበቀ ነው ገበሬ የሚሸጥ። ጥራቱ እንዲጠበቅ፣ ገበሬው እንዲጠቀም፣ አገሪቱም እንዲጠቀም። ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን የተደራሽ የገንዘብ ቁጠባና ብድር ህብረት ስራ ማህበር የስራ እንቅስቃሴን የቃኘንበት፣ የኢትዮጵያ ብሔራዊ ባንክ ከሰሞኑ ለባንኮች ያወጣውን መመሪያ በተመለከተ የሚኖረውን ጥቅምና እንደምታ የሚመለከት፣ እንዲሁም በጅማ ከተማ የተካሄደው የቡና ኤግዚቢሽን ምን ይመስላል የሚለውን እነዚህንና ሌሎች መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል ወቅታዊ የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።